መንግስት በጀት ብቻ አይሰራም እባካችሁ በመትችሉት ሁሉ ኑ እንተባበር ስንል የሚተባበሩ ብዙ ናቸው ባህላችን በእውነት በጣም በከፍተኛ ሁኔታ እየተለወጠ መተባበር እያደገ የመጣበትን ሁኔታ እናያለን በሌላ በኩል ደግሞ አንድ የዘመመች ቆርቆሮ መጠገን የማይችሉ ወይም ደግሞ አንድ ገጽ ቆርቆሮ ማቅረብ የማይችሉ ህዝቡ ሲቸገር ህዝቡ ተጎሳቆለ ተመልካች የለውም ብለው የሚያወሩ ህዝቡ ደግሞ እንደዚህ አይነት ነገር ሲሰራለትና ያ የዘመመ ይወዳደቀ የቀበሌ ቤት ወይም ደግሞ ተመሳሳይ የግልም ተያይዞ ያለ በፓርሰል የተሰሩ ቤቶች እንደዚህ ሲዘምኑ አካባቢ ሲጸዳ እናቶች ከትላንትና ከቤታቸው ወጥተው ውሃ በጀሪካን ከሚሸከሙበት መጸዳጃ ፍለጋ በአካባቢ ከሚጋፉበት ውስጥ ወጥተው እንደዚህ አይነት ቤት ሲገቡ አይ ትውስታቸው ፈረሰ ይሉናል ትውስታቸው ፈረሰ ተፈናቀሉ ሁሌ የምትሰሙት ነገር ነው እኛን እንደምንለው የአዲስ አበባ ህዝብ የቆሻሻ ትውስታም የለውም የወዳደቀ የፍርስራሽ ትውስታም አይደለም ትውስታው ትልልቅ ታሪክ አለው ሀገርን የኮራ የሰራበት ያለማበት ትልልቅ ትውስታዎች አሉ ትውስታዎቻችንና ቅርሶቻችንን እንጠብቃለን እናድሳለን እናስውባለን ለዓለም እናስተዋውቃለን የቱሪዝም መዳረሻ እናረጋቸዋለን ለትውልድም ደግሞ ማስተማሪያ እናረጋቸዋለን የዘመሙ ጎጆዎችን ግን እናቃላለን ይወደቁ የፈራረሱትን አድሰን ሰርተን ባቃተን ቦታ እንደዚህ ለምነን አስተባብረን በጋራ እርሰበርሳችን ተያይዘን የብዙዎችን ጫና ያቃለልን ነው ወደፊትም ቢሆን ይሄ ተጠናክሮ ይቀጥላል የአዲስ ከተማ ክፍለ ከተማ ይሄንን አካባቢ ጥሩ የመኖሪያ አካባቢ በማድረግ በኩል ያላሰለሰ ጥረት አድርጎ ውጤታማ ሆኗል አላበቃም የሚቀጥል ነው የሚሆነው እንዳልነው አካባቢው የተለወጠ ነው አካባቢው የተለወጠ አሁንም ዛሬም የምናስጀምረው ሲጨመርበት ደግሞ ከዚህ በላይ ይለወጣል ያልደረስንበት ገፋ አርገን መሄድ ያለብን ደግሞ አንድ ሁለት ህንጻ ሳይሆን በርከት ያሉ ህንጻዎች እየጨመርን አንደኛ የመሬት አጠቃቀሙም በጣም ውጤታማ ይሆናል አይታችኋል ከዚህ የተነሱ ቤቶች ቁጥራቸው ትንሽ ነው የዛሬ ህንጻ ብቻ ይሸፍነዋል ነገር ግን እዚህ መኖሪያ ቤት ያገኙ ነዋሪዎች ቁጥሩ ስናይ ወጪም ቆጥቦ ብዙ ጊዜ ሰዎች የሚጣሉበትንም የመሬት ጉዳይ እጅግ በጣም ውጤታማ በሆነ መንገድ እንድንጠቀም አድርጎ ኑሮን አዘምኖ ንጹህ የመኖሪያ ቤትን አቅርቦት ጨምሮ እንደዚህ አይነት ውጤታማ ያረጋናል ዘርፈ ብዙ ውጤት ነው ያለው እንተባበር አብረን እንስራ ለውጥ በጋራ ነው አገራችን እየተለወጠች ነው ያገራችንን ለውጥ ሊያስቀረው የሚችል አንዳች ምድራዊ ኃይል የለም እንበርታ የተለወጡ ሀገሮች ሁሉ በርተው ስለሰሩ ነው ሌላ ምንም ከሰማይ መና ድንገት ጠብጠብ ያለላቸው ነገር የለም ነገር ግን መበርታት እልህ መግባት መረዳዳት ወደፊት ለውጥ የሚያመጣ እርምጃዎችን ብቻ መራመድ ያስፈልጋል ለዚህ ደግሞ ሁላችንም እጅ ለእጅ ተያይዘን መስራት ነው ሁልጊዜ ለምናረጋው የልማት ጥረት ድጋፋችሁ ስላልተለየን አብራችሁን ስለምትሰሩና ስለምታበረታቱን ደግሞ እኛም እጅግ አድርገን እናመሰግናችኋለን